አይፈልጉ ሰው እንዲከፋፈል የሚፈልጉ ሰው እንዲጣላ፣ ይህ በቃ አማራ፣ ኦሮሞ፣ ትግሬ ምናምን የሚባለው ነገር ሞር እንዲጦዝ የሚፈልግ እኔ አሁን ዘር ሳይዞች ቀርቶ እኮ አይደለም፣ ግን ዘርሽን ታከብሪያለሽ፣ ተወጃለሽ፣ ያ ችግር የለውም። እዚያ ግን መተሽ ሰውን እንደዚህ ነው ማለት ተገቢ አይደለም፣ ጥሩም አይደለም። እነዚህ ባለጌዎች ማለት ነው ያለብሽ መሰለሽ። ቦታ ሰተሽ ሁላ እንደ ስታወሪላቸው ያንን ነው የእነሱ ጎል፣ ያ ነው የእነሱ ጎል እንዳያስገቡ አሁን እኔ እረሳቸዋለሁ። እነዚህ ዘረኛ ነው፣ እውነቴን ነው የምልሽ። አንድ ሰው እኔ ፊት አክት አያርግ፣ ለብቻው መብቱ ነው። ቤቱን ከፍቶ እንደዚህ አሁን አል እኮ አይደል ብዙ እንዴ እቺ አለች እኮ አንድ ጋንድያ እዚህ አሳማ አሜሪካ ነው መሰለኝ ያለችው አለች፣ አንድ ቤት የምትባል ፋንድያ አሉ ደግሞ ሌሎችም አሉ። ማን ነው ደግሞ አንድ ኩማ የሚባልም አለ። ሰው ጠፋብኝ። ደግሞ አሉ ዘረኞች። እዛ ቤት ገብታችሁ ተባጠቁ። እዚህ ቤት የዘረኛ ቤት አይደለም ይሄ ቤት። ውጡ ከዚህ ቤት። አማራ፣ ትግሬ፣ ሞሮሞ ማለት የምትፈልጉ ሰዎች እነዚያ ሰዎች አሉላችሁ፣ ከፍተው እናንተ ነው የሚጠብቁት። ሄዱላቸው። ያው ዛሬ ደግሞ ሰንበት ነው አሉ፣ እያየናቸው ነው እኛ። እነሱ ጋር ሂዱ። ምን እንደምትማሩ፣ ምን እንደምትቀረጹ፣ ምን መስማት እንደምትፈልጉ የጠፋባችሁ ሰዎች ናቸው። እዚህ መታችሁ አማራ፣ ትግሬ ምናምን ብላችሁ በዛ ልታባሉ የምትሞክሩት በተለይ እኛ ኮሚኒቲ ውስጥ ወይ ደግሞ እኛ በተለይ እኛ ጌው ወይ ደግሞ ኤልጂቢቲኪ ውስጥ አሜሪካዊ፣ አፍሪካዊ፣ ነጭ፣ ጥቁር፣ ቢጫ፣ ቀይ ምናምን የለም። ሁላችንም አንድ ነን፣ ሰው ነን። ስለዚህ ሰው ስለሆንን በሰውነታችን ብቻ ውደዱን፣ አትለዩ ፕሊስ። አማራ ትግሬ ምናምን አትበሉ እዚህ ውስጥ ገብታችሁ። እኔ አሁን የሁሉንም ሙዚቃ እሰማለሁ፣ መደነስ እችላለሁ። ማንም ምንን ምን እንደሆንኩ ሊፈርድ እንትን ሊለኝ አይችልም። ብችል ደግሞ ቋንቋውን ሁሉንም ብናገር ደስ ይለኛል። በቃ ትክክል። እንደ እንትን የምትሉ ምንድን ነው በቃ ኃጢአተኛ 666 ይሄ ልጅ እናንተ አሁን ሃይማኖተኛ ከሆናችሁ ይሄ ልጅ ኃጢአተኛ ከሆነ እግዚአብሔር ይቀጣዋል። ይሄንን ማመን ትችላላችሁ አትችሉ? እግዚአብሔር ይቀጣዋል። እናንተ ትመጣችሁ ልትቀጡ አትፈክሩ። እናንተ ሰው ናችሁ። እናንተም ብዙ ኃጢአት ሰርታችኋል። ኃጢአተኛ ምን ያርጉ? ይኸውልሽ ማማማይ ቲክታኩ ላይ የሞሉት ዘረኞች ናቸው። እነሱም ሄደው የሚከተሉት እነሱን ነው። የመዓት ዘረኞች አሉ፣ ገባሽ? እነሱን ነው የሚከተሉት። እና እነዚህ ሰዎች ሄደው ቁጭ ብለው የሚሰሙት ነገር አለ። ከዛ የተነሳ ስለሆነ የሚከተሉትን ሰው እንኳን የማያውቁ ናቸው። እንኳን እዚህ ጋር መጥተው ሰውን ዘረኛ ውስጥ ለማስገባት እንደዚህ እንደዚህ ማለት ይኸው እና ምትን ማለት እነዚህ ሰዎች ሄደው የሚከተሏቸው የሚሰሟቸውን ሰዎች ላይ ሆኝ ነው። በቃ እንደዚህ ተገትረው የሚሉት እዛ ቤት ስለሆነ፣ እዚህ ቤት ግን ስትመጡ ከቻላችሁ ይህን ኮተታችሁን ቆሻሻችሁን ጣል አድርጋችሁ ሰው ለመሆኑ እንደ ሰው እናውራ። ለምን እኔ እንደ ሰው ስታወሪ ነው የሚመቸኝ። እንደ ሴት እንደ ወንድ ምናምን አይደለም፣ እንደ ሰው በቃ እንደ ሰው የሰው ልጅ። አንተ ላይ ቢደረግ የማትፈልገውን ነገር ሌላ ሰው ላይ ልክ እንደማታደርገው ስትሆን ትመቸኛለህ። ፕሊዝ እባካችሁ እህታችን የምትለው በጣም ትልቅ ነገር ነው። ስሟት ያ ወንጀለኛ አይደለም ምን አይደለም ምንም። እዚህ ጋር ሰው አላጋደል አዎ ሰው አላጋደል። ልክ እንደነሱ ሰው ተጋደሉ፣ ተጨፋጨፉ፣ እንደዚህ ሃይማኖት በእንደዚህ ሃይማኖት ብለን አላልናችሁ። እኛ እዚህ መታችሁ ለብረ የምታነሱብን እዛ የሚፈልጉት ጋር ሄዳችሁ አንሱ። ጋይስ ብዙ አሉላችሁ፣ ብዙ አሉ። ቲክቶክ ብትሄዱ አሉ። እዛ ብትሄዳችሁ መስተዳደብ ነው እንጂ እዚህ ጋር መታችሁ አማራ፣ ትግሬ ምናምን ነገር በሁሉ አትበሉ። ኢሉምናቲ ኢሉምናቲ እንዳንቺ አይነት ነው። በባለጌ ነገር የሚናገር ሰው የሚሳደብ ነው ኢሉምናቲ። እሳተ ጎመራ ነው ግምር የምትሉት ደግሞ ሶዶምና ጎመራ የእናንተ ናችሁ። ያም ህዝቡን እኮ ከእናንተ ጋር የሆነ ነው እንግዲህ አሁን ላይ ሶዶምና ጎመራ እንዴት የሚተረጎመው እንዴት ነው? ሶዶምና ጎመራ እኮ የሚተረጎመው በጦርነት በመተላለቅ በመደፋፈር አይደል? ያው ዳስ ኤግዛምፕል ዩ ሃኒ ዳስ ኤግዛምፕል ዩ። ምከሪልኝ እህቴ። ሶሪ ካፋብሽ እየቀማዎች መጣው። እሺ እሺ ማማዬ፣ እሺ ሰማችኋት? እኔም እያገዝኳት እሷም በደንብ አስረድታችኋለች። እኔ የሚሰማኝንም እያወራው ነው። አሁን ግን ያው ጠፍተዋል ዘረኞቹ። ያው ገብተን የሆነ ነገር ስንል ልም ነው የሚሉት። ለምን መማር እንኳን አይፈልጉም። ቢ ትንሽ ቆየት ብለው ቢሰሙ ተምረው ይወጡ ነበረ። እባካችሁ ዘረኛ አትሁኑ። እኔ ምንም ልሆን በሰውነት አክብሩኝ። ዘር የለኝም ማለት አይደለም እንዴ። ግን እዚህ ጋር መጥቼ
ለአንድ ዘር ወይ ደግሞ ለአንድ ነገር አለም ቁጭ ብዬ ከእናንተ ጋር እያወራው ያለሁት ስለ ሰው ነው። በቃ ስለ ሰው መብት ነው፣ ስለ ሰው ራይት ነው። ሰው የፈለገውን ነገር መሆን ይችላል። እንደዚህ አይነት ደግሞ ምርጫችሁ ደግሞ ከሆነ ደግሞ አላችሁ ምርጫ የምትገቡበት እዛ ገብታችሁ ስሙ። ስለዚህ እህታችንንም አታናዷት፣ እኔንም አታናዱኝ። ለምን የእኛ ንዴት ካርማ አለው። እድሜያችሁ ይጠር የምትሳደቡ ሰዎች፣ አሁንም እደግመዋለሁ፣ እድሜያችሁ ይጠር። ካሰባችሁበት አትድረሱ። የልብ ሀሳባችሁ አይድረስ። ጌታ ኢየሱስም ቴንክ ዩ እናቱ፣ እናመሰግናለን። መልእክትሽን አስተላልፍ ያለው እሺ፣ እሺ። ወደ አመሰግናለሁ። ቴንክ ዩ ኦኬ፣ እናቴ ሰውስ ቴንክ ዩ ባባ ባቢ ቆይ አንድ ሺህ ሰላሳ ምናምን ሚኒት እየጠበቀ ሰው አለ። እየቀሰቀሰኝ ፍቅርህ እየቀሰቀሰኝ ፍቅርህ ስነቀሰተጠም። እሺ ሙዚቃውን ያው አቁም። ለረጅም ሰዓት ሳዳምጣችሁ ነበር እና አይ ነው በጣም ይቅርታ። ብዙ ሰው ነበር እና ተራ በተራ እያስገባ ስለነበረ ነው ይቅርታ። በጣም እንደምን አለ ወንድሜ? ሰላም ነው ወይ? እንመስገነዋለን። ሰላም ናቸው። ሁሉ ሰላም። ኢትዮጵያም አለን። አረ ችግር የለውም። ወኪል አለን። እዛም ከፈለግሽ ጥሩ ነበረች። መካሪ አትሳደቡ። አንተም ቅድም ስለ ዘረኝነት የሚጻፈው በጣም ደስ የሚለው በጣም የሚያስጠላ ነው። አብዛኞቹ በዚህ በዘር በሃይማኖት በጎሳ በቁጥ ምናምን ነገር እየተባሉ የብዙዎች ህይወት መቀጠፊያ ምክንያት ሆኗል። ግን አንድ የተወሰኑ ጥናቶችም እንዲያነበብኳቸው ነበሩ እና ምን ያህል ግንዛቤ አላችሁ የሚለውን በዚህ ለማውራት እና ለመጠየቅ ፈልጌ ነበር። መልካም ጠይቅ። የዚህ ይሄ ኤልጂቢቲ ጋር ተያይዞ በባንዲራ ሌቨል ሴት ተደርጎ ኦርጋናይዝድ የሆነ አሬንጅመንት ልክ አሁን በአሁኑ ሰዓት ምዕራባውያን ብዙ ጊዜ ዲሞክራሲን እንደ ሽፋን አድርገው የብዙ ሚሊዮን ሰዎች ህይወት መቀጠፊያ እንዲሆን አድርገውታል። ለምሳሌ ኢራቅ ከአንድ ሚሊዮን በላይ ሰው ሲገደል ዲሞክራሲ ነበረ ሽፋኑ። የኢራቅ መንግስት ነጻነት ሂውማን ራይትስ ምናምን ቫዮሌት ያደርጋል እንደዚህ በሚል ሽፋን ከጊዜ በኋላ 17 ዓመት ያህል ጦርነት ተካሂዶ በዛ ላይ ደግሞ የኤምዲቪ እና የማስ ዲስትራክሽን ቦምብ አለ በሚል ሽፋን ሰዎች እንዲገደሉ ምክንያት ሆኗል። ምናልባት ኤልጂቢቲ ይህንን ኮንሰፕት መቼም አንደርስታንድ ያደርጋል የሚል እምነት አለኝ። ግን ምን አገናኘው ታዲያ? ይሄ ፖለቲክስ ሌላ ጉዳይ። ራይት መጠየቅ የሰው ልጅ በሀገሩ በተወለደበት ነው በተወለደበት በሀገሩ ይኖር ማለት ሌላ ጉዳይ። ህጻናቶች መግደል፣ ሴቶችን መግደል፣ አሮጊቶችን መግደል ሶ ዲፍረንት እኮ ምን ያገናኘው? ጠቅለል አድርገህ እንዴት እንደሚገናኝ አስረዳኝ። ምንድን ነው ያው ኢትስ ኦል አባውት ሂውማን ራይትስ አንተ የሚያልከው ማለት ነው። እንደ በዚህ ምክንያት ለምሳሌ ወደፊት እያየኸው ነው። ለምሳሌ አሁን አሜሪካ ውስጥ የጀመረው ካሊፎርኒያ ውስጥ ነው አይደለ? በህግ ላይ የህግ ድጋፍ እንዲያገኝ ተደረገ። ስማኝ፣ አንድ ላትቁም። እኛ ኢትዮጵያውያኖች ወይም አፍሪካውያኖች የተሻለ ጭንቅላት ስላለን እያየን እያወቅን ተቻችለን ኖረን ነው እንጂ እነሱ ቀድሞ መጥተው ነግረውን ምናምን አይደለም። ግባ እነሱ ቀድሞ መጥተው ነግረውን ምናምን አይደለም። እንደውም ሞር እስከዚ ሀገር ወጥተህ ራስህን መሆን ስትፈልግ፣ ብዙ ነገሮችን ማድረግ ስትፈልግ የምትጎዳው ጉዳት አለ። እንደውም የሚገርምህ ለመሰለ ያን ነገር የምልህ በቃ ያደግክበት ምናምን ነገር አንተ ራስን ሳትሆን ስለሆነ ሌላ ዓለም ውስጥ ነው የምትገባው እንጂ ኖሌጁ ኖሯቸው ግን ያን ነገር ቢያስተካክሉ ኢትዮጵያውያኑ ጨካኝ ናቸው እንደዚህ ያደርጋሉ ማለት አይደለም እኮ። እነሱ እኮ አውቀው ስም ሰጥተው አብረው ነው የሚኖሩት። ማንም ሰው አለ የለም ማለት እኮ አይደለም። አለ ግን ቢኖርም እንዴት ነው በመንግስት ደረጃ በደንብ ቢጸድቅ በሕክምና ቢያገኙ ትረታይ ነው።
ይሄ አላስፈላጊ ነገሮች ተወግደው በሰላም እንዲኖሩ ማድረግ። ለምን መሰለ ኢትዮጵያዊ ነው፣ እናት አለው፣ አባት አለው፣ ሀገር አለው። ከየት ይሄድ ያ ሰው? ለምን ሜዲን ኢትዮጵያ የሚባል የለም? ሜዲን ስለሌለ ከሀገሩ የትም መውጣት የለበትም። እኔ አሁን አንተ ልታስገባኝ ያሰብከው ወደ ፖለቲካው ነገር ይመስለኛል። በእኔ አካሄድ ለምሳሌ ይሄ ፖለቲካ አይደለም። ለምሳሌ ይሄ ፖለቲካ እያልሆነ ቆይ ልንገርህ። እዚህ ሀገር አሁን እኔ ያለሁበት አብዛኛውን በጣም እንደውም ነጮቹ ተመሳሳይ ጾታ አፍቃሪያን ናቸው። ገባ? አሁን የእኛ ሀገር ኖሌጅ እዛ ማን እንደሚነግራቸው በጣም ነው ግራ የሚያጋባኝ እኔ። እኛን እንትን ሊሉ ነው፣ እኛን እንደዚህ ሊያደርጉ ነው፣ እንደ እንደዚህ የሚባል እኛን ሊያሳንሱን ነው። ይሄ ኬት የመጣ ትምህርት እንደሆነ ኬት የመጣ አስተሳሰብ እንደሆነ ግራ ነው የሚያጋባኝ። የእውነቴን ነው የምልህ። ሲጀመር መርፌ አይደለም እኮ ተወቅተህ አትሆንም። ገባ? ከቤት ከእያንዳንዱ ቤት ወይም አንዳንድ ሰው ግዴታ የለም። ገባ? ከሆነ ፐርሰንት አለ፣ ከሆነ ፐርሰንት አንድ አለ። ያንን ደግሞ አምነን እንደ ሰው ተቀብለን አክሴፕት አድርገን ልዩ ነው፣ በቃ ልዩነት ነው፣ አለቀ። ለምን ሁላችንም አንድ ልንሆን አንችልም? ልዩነታችንን አምነን አክሴፕት ተደራርገን ተሳስበን ከኖርን ማንም በእኛ ፖለቲካም ሆነ በእኛ ነገር የሚገባ ሰው ይኖራል ብዬ አልገምትም። እናንተም ትንሽ የሄድክበት መንገድ፣ ሌሎች ሀገሮችን ጠቅሰህ ያነሳበት መንገድ ከዚህ ነገር ጋር በፍጹም እንደማይገናኝ ልታስተውልና እኔም ልነግርህ ስለሚገባ ነው ያነሳውልህ። ቴንክ ዩ። እኔ ለማለት የፈለግኩት ትሬንዱን ነው። አሁን የምዕራባውያንን ትሬንዱን ያው ስለምታውቀው ነው፣ አንተም ታውቀዋለህ መቼም። ከዛ ሆነ ሁሉንም ሚዲያ ትከታተላለህ። ምሳሌ አሁን በኢትዮጵያ ኬዝም እንምጣ፣ ወይም አፍሪካ ላይ ወይም ሚድል ኢስት ላይ እንደ በአጭር ጊዜ ውስጥ ልክ እንደ ካሊፎርኒያ ወይም እንደ እስራኤል በአዋጅ ደረጃ ሳፖርት የሚደረግ ይመስልሃል በአጭር ጊዜ ውስጥ? አዎ፣ ግን ምን አለ መሰለህ፣ አንደኛ ኖሌጅ ሲኖር ወይ ደግሞ የሆነ ነገር ስታቅ ሞር ተረቴ ነው። አሁን ለምሳሌ ድሮ እኛ ኤች አይ ቪ ሲገባ ኢትዮጵያ ውስጥ እንዴት ነበረ? በጣም ሰው እንደ አውሬ በቃ ሰውን የያዘው ሰው ሽንት ቤት ሁላ አብረን እንዳትጠቀም ሰላም እንዳትባባል በጣም ብዙ ነገር ነበር አይደል? ይሄ ነበር ተከከና አልነበረም? ዋት አባውት ነው። ስለዚህ ረጅም ጊዜ ይፈጃል ማለት ነው። ቆይ ነው፣ ለምንድን ነው ረዥም ጊዜ የሚፈጀው? መጀመሪያ አሉ እንደዚህ አይነት ነገሮች። አይወልክማ ትላልቅ ተቋማት አሉ። እነዛ ተቋማት ስለ ሰው ስለ ህዝባቸው ያስቡ። ስለ ህዝባቸው ምን ያህል እንዳለ ምን ያህል ሰው እንዳለ በደንብ እየታወቀ ገብቷል። አንዳንድ ሰው ሳይናገር ፍላጎቱን ሳይናገር ከሚያድርበት ተጽዕኖ አንጻር ወጥቶ እንደ ሰው ሳይዝናና የሚሞት ሰው እኮ አለ። አስቡት እናንተ እንደፈለጋችሁ አላማችሁን እየቀጫችሁ በምትፈልጉት መንገድ እያረጋችሁ። ይህን ስል አንተንም ስለሚጨምር ነው። አይ ቲንክ ስትሬስ ነኝ ብለህ ነው የምታምነው አይደል? አይ እኔ እሱ ላይ ኦፒኒየን መስጠት አልፈልግም፣ ግን ማለት የፈለግኩት ምንድን ነው ኦፒኒየን። እሺ፣ ግን ኦፒኒየን የመስጠትና ያለመስጠት ጉዳይ ሳይሆን እኔ አንተ ስለሆነ እየተከራከርከኝ ያለው ለአንተ ብናገር ፈቃደኛ ነህ? መጀመሪያ ለምን ሳላስፈቅድህ አንተ ማለት ስላልፈለግኩኝ ነው። አሁን ማለት የፈለግኩት እዚህ ጋር ለስትሬትም ወይም ሆሞ የሚለውን እሱን ኦብጀክት ወይም ሰፖርት የማድረግ ስታንድ ኖረኝ ሳይሆን እንደው በዚህ አሁን ሚሊዮኖች ህይወት ቢረግፍ ያ ነገር ምን ታደርገዋለህ ነው። ግን ለምንድን ነው እኮ ለምንድን ነው የሚረግፈው? ስማ፣ ወንድምህን መግደል ትፈልጋለህ? ልጆችህን መግደል ትፈልጋለህ? እንዴ እናት ልጇን መግደል ትፈልጋለች? ትሬንዱን ለምሳሌ ቅድም አንተ ቤት ላይ ስንት ሰው ነው ሲሳደብ የነበረው? በጣም ብዙ ሰው ሲሳደብ ነበር አይደል? አሁን ምሳሌ ልስጥህና ወደ ኢትዮጵያ ይሄንን ኬዝ ይምጣ ቢባል በአዋጅ ደረጃ እንኳን ቢፈቀድ የሰው ማይንድ ሴት የሃይማኖቱን ብዛት ያንን ነገር ታውቀዋለህ አይደል? ስለዚህ ልክ እንደ ዘር ማለት ነው። ቅድም አንተ እንደተቃወምከው በትግሬ በኦሮሞ በአማራ ስም ስንት ሰው ህይወት እንደሚረግፈው ወደፊት በእርግጠኝነት ኤልጂቢቲ ምናምን እና በሌሎች ስትሬት ነን በሚሉ መካከል ከፍተኛ የሆነ ይፈጠራል፣ በእርግጠኝነት የሚታየን ትሬንድ ማለት ነው። ምክንያቱም የአብዛኛውን ማይንድ ሴት ኖ ኖ ኖ አልበላሽም ምን አመጣዋለች አሉ ጦጣዋ። አሁን ይሄ እኮ ግራ አንደኛ ግራ እያጋባህ ነው። ለምሳሌ ግራ እያጋባህ ነው ያልኩኝ ህዝቡ እንግዲህ ህዝብ ወጥቶ
ይሄ አሁን በዘር ላይ ያለውን ወይ በሌላ ነገር ችግር ያለውን ጎራ ከፍለ ልትጣላው ትችላለህ አለ። እንደው በጣም እንኳን በጣም የወረደ ቢሆንም ይህ አስተሳሰብ የወረደ ቢሆንም ከሰውኛ የወጣ ባህሪ ቢሆንም ኦኬ፣ ጎራ ተከፋፍለህ ትታረጋለህ። ግን የራሱን ልጅ የሚገድል አባት እናት አለ ወንድም እህት አለ ብዬ አላስብም፣ በፍጹም አላስብም። አሁን ጎራ የለውም። አዎ ጎራ የለውም። ይሄ ኦሮሞነት አይደለም፣ አማራነት አይደለም፣ ትግሬነት አይደለም፣ ስሜት ነው እያንዳንዱ ጋር ስላለ ማንንም ልጁን አባት ልጁን እናትም ልጇን ወንድም እህትም ወንድም እህቱን አይገልም። የሚሻለው ግን ለእነሱ ሄልዚ ኑሮ ለእነሱ ጤና ተስማምተው ገባ። በጣም ብሪሊየንት ናቸው። በጣም ከማንም የተሻለ መስራት የሚችሉ በጣም ቀልጣፎች፣ በእውቀቱም በምኑም በጣም ታፎች ናቸው። ኢትዮጵያ እነዛን ምርጦቿን ነው እያጣቻለችው። ገባ። ምርጦቿን አትጣ፣ አናሳጣት። አብረን ተመካክረን ተሳስበን እንኖር። ይሄ 666 ቤተክርስቲያን እንደዚህ ህግ ምናምን የምትሉት እግዚአብሔር የሰውን ልጅ ተቃውሞ አያውቅም። የሚቃወም እኮ ሰሪ ነው። ሰሪ እኮ ነው። እኔ እንደዚህ ደግሞ ያውቃል እኮ አንድ ስልክ ሲሰራ መቼ እንደሚቋረጥ መቼ ምን እንደሚሆን እኮ ያውቀዋል። ስልኩ እንኳን የሚሰራው ሰው ይቶ ይሄን አሁን ላይ ያለውን እግዚአብሔር ደግሞ ከዛ የበለጠ ረቂቅ ነው። እንግዲህ ይህ የምናገርበትን የሚያግባባንን ቋንቋ የሰጠ ሰውነት የሰጠ አይን የሰጠ አይን የሚያህል ተአምር ያደረገ እግዚአብሔር አያቀንም። ወይ ደግሞ እሱ ኃጢአት ነው ብለን እኛ ሰዎች ከፋፍለን ሰዎችን ከምናጠቃ አሰብ አድርገን እሱ የፈቀደ እንድንኖር እሱ የፈቀደ እናንተ ማንኛ ማንን የምንከለክለው ማንን እኛ በእሱ ስራ አልገባንም ወይ ብለን ጠይቀን ገባ መለስ ብለን ይቅር ይበል። እንደውም ብንችል እስከዛ ድረስ ላደረግነው ነገር ይቅር ይበለን። ይሄ ቁጣ ነው፣ የእነሱ ቁጣ ሀቅ ነው። ገባ ሀቅ ነው። የሰው ልጅ የሚቸገርበት ዳውን የሚደረግበት ቤቱ እያለ የሚያለቅስበትን መንገድ የምትመኙ ከሆነ ኃጢአተኛ ናችሁ። ለሰው ልጆች ደስታ ማሰጡ ከሆነ እናንተ በምን ተናነፋችሁ ከገዳይ? ስለዚህ አሁን አንተ የምትለኝ እንደዚህ ጦርነት እንደዚህ ይሄ የሆነ ያልከው ነገር ተገቢም አይደለም፣ ሊነሳም አይገባም። ለምን ማንም እንደዚህ ያደርጋል ብዬ አልገምትም። እንግዲህ ከዚህ በላይ ሲቪል ዋር አለ። ቆይ ሲቪል ዋር አለ አይደለ? አሁን ሲቪል ዋሩ በጣም መዝቀጥ ነው፣ ከሰውነት በታች መሆን ነው። ለምን አሁን ድመትና አይጥ እንኳን አብረህ ብታስቀምጥ አይበላላም። አብረህ አንድ ቀን ሁለት ቀን ሳምንት ቢቆዩ አይበላላም። ገባ? እኛ ያንን ያህል ከእንስሳ እየወረድን ነው። ፕሊስ እሱን ነገር አቁመን ለሰዎች መብትና ሰላም በቃ የሆነ እንደዚህ አይነት ነገር ቢኖረን እና ተስማምተን ተሳስበን ለሰዎች መብት ሰጥተን ብንኖር ይሄ የሚያመጡት አሉ መጥፎ ሰዎች አሉ ክሬት የሚያደርጉት እንደዚህ ሊያደርጉን ነው እንደዚህ ልንሆን ነው ነው ማንም የማለት ነው ያለው እዚህ ሀገር። ለምን እንደዛ ከሆነ ነጮች የእውነት እንደዛ የሚፈልጉ ነው የሚመስልህ? ዘራቸው እንዲጠፋ የእነሱ ማንነት እንዲጠፋ ቢችሉ ይመጡልሃል። ገባህ? ግን ኖ ግን ጥያቄ ልጠይቅ አንድ። ለሰው ልጆች መብት እንስጥ። እሺ፣ ለምሳሌ ኢትዮጵያ ውስጥ ሌት ሴይ 100,000 ወይም 1,000,000 የኤልጂቢቲ ምናምን ተከታዮች ቁጥራቸው እየጨመረ ሄደ እንበል። ከዛ ኋላ ደግሞ ሌሎች በጣም ሃይማኖተኛ ነን የሚሉ ደግሞ ሌሎቹ በጣም ብዙ ሚሊዮኖች እንዳሉ ይታወቃል። እና ወደፊት በእነዚህ በሁለት ቡድኖች መካከል እንደሆነ ብንል ማለት ነው ተስፋፋ ብንል ኮንፍሮንቴሽን ሊነሳ የሚችልበት ሲናሪዮ የለም። ፍላጎ ያንተን ይኸውልህ ፐርሰፕሽን አይዲዮሎጂ ይሄ ጥሩ ነገር እኔ መስማማለሁ። ሁሉም በሰላም እንዲኖር ማንም ማንንም እንዳይገድል ተዋደው አብረው ገብቷል በሰላም እንዲኖሩ እያንዳንዱ የሚፈልገውን ነገር አያድሪ ግን ሲናሪዮ የለም ወይ ነው ምል። ምክንያቱም በአሁኑ ሰዓት ለምሳሌ አማራ ነኝ በሚል እና ትግሬ ነኝ በሚል ወይም ኦሮሞ ነኝ በሚል ሰዎችን እንዲባሉ እያደረጉ ነው። እንደ ወደፊት ኤልጂቢቲ እና ስትሬት ነኝ በሚሉ መካከል ኮንፍሮንቴሽን ሊፈጠር አይችልም ወይ? እና ምናልባት ቁጥሩ እየጨመረ ሲሄድ የብዙ ሺዎች መሞት ምክንያት ሊሆን አይችልም ወይ? አየህ፣ አሁን እኔም እኮ አሁን እያልኩ ያለሁት እንደ ዘር አንደኛ እንደ ዘር ሊሆን አይችልማ። ይኸውልህ እንደ ዘር ሊሆን የማይችለው ለምን መሰለህ? እንደ ዘር ሊሆን የማይችለው ለምን መሰለህ?